Assalamu alaikum warahmatullahi wabarakatuh. Students, today we are going to learn about the principles of taxonomy. That is, in the previous we have learned about the main characteristics of living things like reproduction, excretion, and etc. But today we are going to learn about what? Principles of classification. We have to classify those organisms to make a study easier. Before that, let me tell you about the bonus or the tips of my each video. That is what? In the middle or at the end of each video, I will present a sentence or a point of three things. That is what? How can we study biology? The method of studying biology to be successful. The other thing is the second bonus or the second tip is what? The psychological factors. I will give you a lecture about a sentence about psychology of living organisms or psychology of human beings. That supports you when you will be damaged or when you live or when you lose a hope that may advantage by giving strength for your soul. The other or the third tip or the third bonus is I'll give you what? A sentence or a point of health related issue. ያ ማለት ምንድነው? ዛሬ የምንማረው ያው ዘጠኛ ክፍል ባዮሎጂ ታክሶኖሚ ኦፍ ሊቪንግ ቲንግስ የሚለውን ነው የምንማረው። ከዛ በፊት አንድ አዲስ ነገር የምነግራችሁ ምንድነው? ሶስት ነገሮች አቀርብላችኋለሁ። ከሶስቱ አንዱ በአንዱ ቪዲዮ ላይ በመካከል ወይም በመጨረሻ አካባቢ የሚገኝ ማለት ነው የማቀርብላችሁ። ከሶስቱ አንዱ ምንድነው? የመጀመሪያው ባዮሎጂን እንዴት አድርገን ነው ማጥናት ያለብን? ውጤታማ ያጠናን ዘዴ። ባዮሎጂን ብቻ ውጤታማ ሆነን ማጥናት ያለብን እንዴት አድርገን ነው? ምንን ፕሪንሲፕል ተከትለን ነው? ኖትም ቴክ ስናደርግ ኖት ስንወስድ ወይም ደግሞ ስናነብ ምን አይነት ዘዴ ነው መከተል ያለብን? ባዮሎጂን አጥንተን ካጠናን ከለፋን አይቀር ውጤታማ መሆን አለብን። የሆነ ጽንሰ ሐሳብ መያዝ አለብን። እንዴት አድርገን ጽንሰ ሐሳቡን መያዝ የምንችለው? እንዴት አድርገን ነው ኖት? አሁን ባዮሎጂ ላይ ብዙ ኖቶች አሉ። ምን አይነት ኖት ነው መውሰድ ያለብን? ምን አይነት ጥያቄ ሊመጣ እንደሚችል ለፈተና ምን አይነት ጥያቄ ሊመጣ እንደሚችል እንዴት አድርገን ነው መገመት የምንችለው? እንዴት አድርገን ነው ማጥናት ያለብን? ባዮሎጂ ሰፊ ከመሆኑ ጋር ጊዜ ይወስዳል። በአጭር ጊዜ ውስጥ ውጤታማ የምንሆንበት ያጠናን ዘዴዎችን አቀርብላችኋለሁ ማለት ነው፣ በተለይ ለባዮሎጂ ተማሪዎች። ሌላው ደግሞ ስለ ልቦናዊ የሆነ ሳይኮሎጂካል የሆነ ነገር ይቀርባል። ሳይኮሎጂ የሰው ልጅ በብዙ መንገድ አካቦት ስለሚገኝ እንደ ጉልበት ስለሚያገለግለን እሱን ደግሞ ለሁሉም ሰው የሚሆን አንድ አረፍተ ነገር ወይም አንድ ጽንሰ ሐሳብ ያዘ ይቀርባል ማለት ነው። ሌላው የሚያቀርብላችሁ ለሁሉም ሰው ከትንሽ እስከ ትልቅ በቃ ሰው በህይወት ላለ ነገር የሚያገለግል ምንድነው? ጤና ነክ የሆነ ነገር ሄልዝ ሪሌትድ ኢሹ ከጤና ጋር ግንኙነት ያለው ነገር አንድ ጽንሰ ሐሳብ ወይም አንድ አረፍተ ነገር በየቪዲዮ መካከል ወይም በመጨረሻ ከሶስቱ አንዱን አቀርብላችኋለሁ ማለት ነው። So today we are going to learn about the principles of classification. So why do biologists classify living things? ባዮሎጂስቶች ህይወት ያለውን ነገር ለምንድን ነው የሚያጠኑት? ህይወት ያለው ነገር ለምን ይጠናል? ለምን አስፈለገ? ለማጥናት ብዙ ነገር ያስፈልጋል። የተማረ ሰው ያስፈልጋል፣ ቁሳቁሶች ያስፈልጋሉ፣ ጊዜ ያስፈልጋል፣ ብዙ ነገር አለው። ለምንድን ነው ህይወት ያለውን ነገር ማጥናት ያስፈልገበት ምክንያቱ? ዓላማው ምንድን ነው? ያለ አንድ ዓላማ መንቀሳቀስ ስለሌለብን ማለት ነው። Organizing items not only makes them easier to find, but can also make them easier to understand. ህይወት ያለውን ነገር በግሩፕ ማጥናታችን በአንዷ ግሩፕ ውስጥ ያለውን ዝምድና ወይም ልዩነት ጠቅቀን ስለምናውቅ ህይወት ያለውን ነገር ለማጥናት አንቸገርም ማለት ነው። ህይወት ያለውን ነገር ከባለ አንድ ህዋስ እስከ ባለ ብዙ ህዋስ ያለውን በአንድ ጊዜ ማጥናት አንችልም። ምን ማድረግ አለብን? በቡድን ከፋፍለን ማጥናት አለብን ማለት ነው። ህይወት ያላቸው ነገሮች በጣም በአይነታቸው በመጠናቸው
በባህሪያቸው በኬሚስትሪያቸው በጣም ሰፊ ስለሆኑ እነዚህን ህይወት ያላቸውን ነገሮች ከፋፍለን ነው ማጥናት ያለብን። ለምሳሌ ላይብረሪ ውስጥ ብንሄድ ላይብረሪ ውስጥ የሚቀመጡ የሚደረደሩ መጽሐፍቶች ለምሳሌ ባዮሎጂ መጽሐፍት ለብቻው፣ ኬሚስትሪ መጽሐፍት ለብቻው ወይም በግሬድ ሌቭል ደግሞ የ9ኛ ክፍል የ10ኛ ክፍል የ11ኛ የ12ኛ ክፍል እያለ ዩኒቨርሲቲ ላይ ብትሄዱ ዲጂታል ላይብረሪ አለ። በእርግጥ ዩኒቨርሲቲ ላይ እነዚህን መጽሐፍቶች በአይነታቸው በመጠናቸው ለይተን እናስቀምጣለን ማለት ነው። ለምን የሚገለገለው አካል ወይም ተማሪው በቀላሉ የሚፈልገውን መጽሐፍ በፈለገበት ሄዶ በቀላሉ ፒክ አድርጎ ለማውጣት እንዲያመቸው ማለት ነው። ስለዚህ ባዮሎጂስቶችም ህይወት ያላቸውን ነገሮች ሲያጠኑ ይሄንን ነው ፕሪንሲፕል የሚጠቀሙት። ክላሲፊኬሽን ታክሶኖሚ ማለት እነዚህ ህይወት ያላቸውን ነገሮች ልክ መጽሐፍቱን በቀላሉ ሂደን እንድናገኘው የሚረዳልን ያደራደር ዘዴ ተደርድሮ ስናገኘው በቀላሉ እንደምናገኘው ሁሉ ህይወት ያላቸውን ነገሮች ደግሞ ባዮሎጂስቶች ከፋፍለው ነው የሚያጠኑት ማለት ነው። One tool biologists use to organize and understand a living organism is what? Classification. Classification is what? The process of grouping. The process of grouping things based on their similarities. There is a science of naming. That is what? Giving a name for an organism. Identifying an organism from other organism and classify those identified organism is what? Taxonomy. A person who is a taxonomy is taxonomist. Scientists who study taxonomy is called taxonomists. Biologists classify organisms into what? Into different categories, mostly by judging the degree of their apparent similarities and differences. Their similarities and differences. By using their similarities and differences, biologists classify organisms into what? Into groups. These similarities and differences include what? The external or the internal structure of the organism, as well as where the organism lives. Taxonomists also consider the genetic makeup of what? Organisms to reveal their evolutionary relationship to other organisms. ምንድነው? አንድ ህይወት ያለውን ነገር ስም የመስጠት የመለየት ወይም የመመደብ ሂደት ምን ይባላል? ታክሶኖሚ ይባላል። ታክሶኖሚውን የሚያጠናው ሰውዬ ደግሞ ምን ይባላል? ታክሶኖሚስት ነው የሚባለው። ታክሶኖሚውን የሚያጠናው ሰውዬ አንድ ስፔሲፊክ የሆነ ሳይንቲስት ህይወት ያለውን ነገር በመመደብ ላይ የተሰማራ ሰው ታክሶኖሚስት ይባላል ማለት ነው። ባዮሎጂስቶች ህይወት ያለውን ነገሮች ካቴጎሪ ያደርጋሉ፣ ይመድባሉ ወይም ይከፍላሉ። ምንን መሰረት በማድረግ by judging the degree of their apparent similarity and differences መመሳሰልና ልዩነታቸውን መሰረት በማድረግ ህይወት ያላቸውን ነገሮች በመደብ ወይም በግሩፕ ያስቀምጧቸዋል ማለት ነው። ለምንድን ነው ይሄን የሚያደርጉት? ህይወት ያለው ነገር ለማጥናት ቀላል ለማድረግ ማለት ነው። ህይወት ያለው ነገር ከብዛቱ አንፃር አስቸጋሪ ስለሚሆን ከፋፍሎ ማጥናቱ ውጤታማ ስለሚያደርግ ማለት ነው። እነዚህ ሲሚላሪቲ ኤንድ ዲፈረንስ የሚባሉት ነገሮች ምንድናቸው? ኤክስተርናል የአንድ ህይወት ያለው ነገር ኤክስተርናሊ የሆነው አካል ወይም ኢንተርናል የውስጣዊ የሆነውን አካል መሰረት በማድረግ ህይወት ያለውን ነገር ይከፍላሉ። ይሄም ብቻ አይደለም፣ ኤክስተርናል እና ኢንተርናል ስትራክቸሩን መሰረት በማድረግ ብቻ አይደለም። ሌላው ዘዴ ምንድነው? ኦርጋኒዝሙ የት ነው የሚኖረው? where the organism lives ህይወት ያለው ነገር የምናጠናው ነገር የት እንደሚኖር። ለምሳሌ ህይወት ያለው እኛ የምናጠናው ህይወት ያለው ነገር ህይወት ባለው ነገር ውስጥ ነው የሚኖረው ወይም ደግሞ ያ የምናጠናው ነገር በመሬት ዋልታ ነው የሚኖረው፣ በመሬት ወገብ ነው የሚኖረው፣ በየት ነው የሚኖረው? በመሬት ዋልታ ስንል በተለይ በሰሜን እና ደቡብ ዋልታ ላይ የሚኖሩ እንስሳቶች በተለይ በቀዝቃዛ አካባቢ ማለት ነው። በመሬት ወገብ ደግሞ የሚኖሩት ሙቀቱም ቅዝቃዜውም ተመጣጣኝ የሆነ ማለት ነው። ይሄ ነገር ለመመደብ ሳይንቲስቶችን ስለሚቀርላቸው ኦርጋኒዝሙ የት እንደሚኖርም ከግምት ውስጥ ያስገባሉ ማለት ነው። ይሄ ብቻ አይደለም። ኤክስተርናል ስትራክቸር፣ ኢንተርናል ስትራክቸር ይጠቀማሉ ሳይንቲስቶች ህይወት ያለውን ነገር ለመመደብ ብለናል። ይሄ ብቻ ሳይሆን በተጨማሪ ኦርጋኒዝሙ የት እንደሚኖር
ይጠቀማሉ ህይወት ያለው ነገር የት እንደሚኖር መኖሪያ ቦታው የት እንደሆነም እንደ ክራይቴሪያ ይጠቀሙታል ማለት ነው ይሄ ብቻ አይደለም ታክሶኖሚስቶች ህይወት ያለው ነገር ለመመደብ የሚጠቀሙበት ዘዴ ምንድነው እሱ genetic makeup of organisms to reveal their evolutionary relationships to other organisms genetic makeup ማለት ምንድነው አንድ ህይወት ያለው ነገር የተሰራበት ጂኑ ወይም ዘረመሉ ከየትኛው እንስሳት ካለፈው እንስሳት ከየትኛው ጋር ነው የሚመሳሰለው ለምሳሌ ወፍና እባብ ይመሳሰላል አይመሳሰልም እንግዲህ ያው ኢንተርናል ስትራክቸር ኤክስተርናል ስትራክቸር ስንል ይሄ ጄኔቲክ ሜካፕ የኢንተርናል ስትራክቸር ኤክስተርናል ስትራክቸር የሚለውን ነገር ይጥለዋል ማለት ነው እባብና ወፎች በጄኔቲክ ሜካፕ ሊመሳሰሉ ይችላሉ ጄኔቲክ ትሪ የሚባል ነገር አለ እሱ ጋር ሊያገናኛቸው ይችላል ሶ በጄኔቲክ ሜካፕ የሚመሳሰሉ ከሆነ ወፎችንና እባቦችን ባንድ የመመደብ ሂደትን ታክሶኖሚስቶች ይጠቀሙበታል ማለት ነው assumption is that the degree of the greater the degree of physical similarity between them the closer their biological relationship is ምንድነው ሐሳቡ በጣም በከፍተኛ ሁኔታ በአካላዊ መመሳሰል በህይወት ያላቸው ነገሮች አካላዊ መመሳሰል ያላቸው እንስሳቶች ወይም ህይወት ያላቸው ነገሮች በሙሉ በአካላዊ መመሳሰል ካሳዩ biological relationshipአቸው እንዲሁ መመሳሰሉ የጠነከረ ነው ያን ያክል ነው those taxonomists they try to identify and classify organisms based on a number of features taxonomists or biologists try to identify and classify organisms based on what a number of features taxonomists ምን ያደርጋሉ ምን ይሞክራሉ በብዙ ነገሮች አሉ ሞርፎሎጂካል ፊዚዮሎጂካል ሞለኪውላር ቢሄቪየራል ኤንድ ኢኮሎጂካል የሚባሉ ነገሮችን ከግምት ውስጥ አስገብተው ህይወት ያላቸው ነገሮች በቡድን ያስቀምጣሉ ማለት ነው those try to identify and classify organisms based on a number of features that is what those are the number of features that we should consider is the morphological aspects of those organisms, the physiological, the chemistry of organisms. Physiology means the chemistry of organisms. The other, molecular, behavioral, and or ecological characteristics. Behavioral means organism can change throughout their lifetime to cope up with the new environment or with the new condition where the organisms can live. Ecological means see we will learn about ecology in higher grade level that is the interaction of organisms among organisms or organism interact with the non-living or abiotic environments so these features should be considered to classify organisms into groups to make easier biologists use those features to make easier study the grouping of organisms in easier way. For today, we are going to finish the aim of principles of classifying organisms into groups. So, ለዛሬ ይሄን ይመስል ነበር በህይወት ያላቸውን ነገሮች ለምን ከፍለን የምናጠናው ዓላማው ይሄን ይመስል ነበር ለዛሬ እዚህ ጋር እናቆማለን በሚቀጥለው ደግሞ ሃይራርኪ የሚባል አለ ያንን ሃይራርኪ ምንድነው እንዴት አድርገን ነው ኦርጋኒዝሞችን በግሩፕ የምናደርገው ዶሜን የሚባል ነገር አለ ከዶሜን ውስጥ ህይወት ያለው ነገር በሙሉ በሶስት ተከፍሏል አርኪያንስ ባክቴሪያ and ኢዩካሪያ ተብለው ማለት ነው እነዚህ ባክቴሪያዎች አርኪያንስ and ኢዩካሪያ ባህሪ ያላቸው የራሳቸው የሆነ ባህሪ ያላቸው የሚለያያቸው ቢበዛም የሚያመሳሰላቸው ነገሮች አሉ ሶ እነዚህ ነገሮች ምንድናቸው የሚለውን በሚቀጥለው ቪዲዮአችን እንማራለን ሌላው ደግሞ የአርስቶትል እና የካርለስ ሊኒየስ ኮንትሪቢዩሽን ለባዮሎጂ ምን እንደሆነ በሚቀጥለው ቪዲዮአችን እንማራለን ማለት ነው ለዛሬው እዚህ ይበቃናል ጥያቄ ካላችሁ ኮሜንት ላይ መጠየቅ ትችላላችሁ goodbye